ወደ ሰዓቱ የስፖርት ዘገባ እናልፋለን። በሴካፋ እግር ኳስ ዋንጫ ከሱዳን ብሔራዊ ቡድን ጋር የመጀመሪያ ጨዋታውን ያደረገው ኢትዮጵያ ብሔራዊ ቡድን 1-1 ተለያየ። ያገኘናቸውን አጋጣሚዎች አለመጠቀማችን ዋጋ አስከፍሎናል ሲሉ አሰልጣኝ ሰውነት ቢሻው ተናግሯል። ሰይድ ኪያር ከታንዛኒያ ዳራይ ሰላም የስልክ ሪፖርት አድርሶናል። የአፍሪካ እግር ኳስ መስራቾች ኢትዮጵያና ሱዳን 1-1 ነጥብ ተካፍለዋል። የመጀመሪያ 45 ተራ በተራ ማጥቃት የበላይነት ወስዷል። ሀያዎቹ ደቂቃዎች የሱዳን ብሔራዊ ቡድን የተሻለ ተጫውቷል። በአራተኛው ደቂቃም የጨዋታው ኮከብ የነበረው የቢላሉ መሐመድ ጣሂር የመጀመሪያውን ግብ አስቆጥሯል። ጌታነህ ከበደ በሁለት ጨዋታዎች ሶስተኛውን ግብ ለኢትዮጵያ ብሔራዊ ቡድን አስቆጥሯል። ከዚያ ውጤት በኋላ አራት የሚጠጉ የግብ ዕድሎችን የኢትዮጵያ ብሔራዊ ቡድን አግኝቷል። የዳዊት ሰላም 35 ዲግሪ ሴንቲግሬድ በተለይም ለኢትዮጵያ ብሔራዊ ቡድን ተጠናቋል። ሁለተኛው ግማሽ ሙሉ ጨዋታ ብልጫ ተወስዶበታል። እውቀቱ እንኳን ለተጫዋቾች ለኔ ማስጠቃይ ነበር። እድሎችን ፈጥረናል ግን አልቀናንም። በምንችለው ድረስ እንጓዛለን። ዋና አሰልጣኙ ሰውነት ቢሻው አስተያየታቸውን ሰጥቷል። በሁለተኛው ግማሽ ተቀይሮ የገባው ሽመልስ በቀለ የወጡ አይነት እንቅስቃሴ እንዳላደርግ ሙቀቱ አግዶኛል፣ ለመተንፈስም ከባድ ነበር ይባል። ኢትዮጵያ ቀጣይ ጨዋታውን በተመሳሳይ 8 ሰዓት ላይ ከኬንያ ጋር ሮብ ተጠቃለች። በአንጻሩ ተጋባዧ ማላዊ ሶስቱንም የምድብ ጨዋታውን ከአስር ሰዓት በኋላ በነፋሻማ ይጠቃለች። ማላዊ ዛሬ ኬንያ 2-0 አሸንፋ ምድቡ መውጣት ትችላለች። የአረብ ከዋክብት ጥሩ እንቅስቃሴ ቢያደርጉም ተነሸነፋል ዳሩ። በሌላ ምድብ ኡጋንዳ ሶማሊያን 4-0 በማሸነፍ ወደ ቀጣዩ ዙር ያለፈች የመጀመሪያው ሀገር ትሆናለች። በነገ በስቲያ ሮብ የአትሌቲክስ ተቀናቃኞቹ ኢትዮጵያና ኬንያ በታንዛኒያው ብሔራዊ ስታዲየም በእግር ኳስ ይገናኛሉ። ኢትዮጵያ ካሸነፈች ወደ ቀጣዩ ዙር ማለፏን ታረጋግጣለች። ኢትዮጵያ ሬዲዮና